እንግዲህ የድሬደዋ ተወላጆችና ወዳጆች በውጭ ሀገር የሚኖሩ በመላው ዓለም የሚኖሩ የኮቪድ-19 ለመከላከልና ለመቆጣጠር የፒሲአር ማሽን ችግር ነበረብን መጀመሪያ አካባቢ ያንን ታሳቢ በማድረግ አስተባብረው በዛሬው ቀን ማሽኑ ተገዝቶ እጃችን ደርሷል ማለት ነው። ስለዚህ በቀጣይ ኮቪድ-19ን መመርመርበት የራሳችን የሆነ ማሽን ይኖራናል ማለት ነው። በፊት ምን ሰራው በትውስት ከሐረማያ ዩኒቨርሲቲ ባመጣነው ማሽን ነው የራሳችን ማሽን አይደለም። ይሄ ደግሞ ሞዴሉም አሁን ዘመናዊ ነው በየቅርብ ጊዜ የተሰራ ነው። ስለዚህ አንደኛ አቅሙም ከፍተኛ ነው ሁለተኛ የራሳችን የሆነ ማሽን ይኖራናል እስካሁን ያልነበረን ማለት ነው። ስለዚህ በጣም ትልቅ ገዛ ነው ያደረጉልን። ሁለተኛ በጊዜው ይሄ በጣም ችግር ነበረ እንደምታውቁት ድሬዳዋ ላይ ወደ ወይ ሐረማያ ዩኒቨርሲቲ ወይ ደግሞ አዲስ አበባ እየላክን ነበር የምናስመረምረው። በጊዜው እነሱ ቶሎ ተደራጅተው ገቢ ማሰባሰቢያ ስራ እየሰሩ ነበር። ኢሚዲየትሊ ከኛ ጋር ሊንክ አድርገው ምንድነው ችግራችሁ ስንላቸው ይህንን ስንነግራቸው ወዲያውኑ ነው ሪስፖንድ ያደረጉት ማለት ነው። ስለዚህ ይሄ እንግዲህ በፊት እንዳልኳችሁ በትውስት የምንሰራው በቀጣይነት ማሽኑ ለሌላ ምርመራ ልንጠቀምበት እንችላለን። ለሌላም ለኮቪድ-19 ምናት ከፍተኛ ገዛ ነው የሚያደርግልን። የኮቪድ-19 መመርመሪያ ማሽን መግዛትና መለገስ አስፈላጊ መሆኑን መግባባት ላይ ተደርሷል። በዚህም መሰረት የድሬዳዋ ጤና ቢሮ የህክምና ባለሙያዎችና በታክስ ፎርሱ የተካተቱ የህክምና ባለሙያዎች የተውጣጡ የቴክኒክ ኮሚቴ የተመሰረተ ሲሆን ይህ የባለሙያዎች ኮሚቴ የኮቪድ-19 መመርመሪያ ማሽን በጥንቃቄ በመለየትና በውጪ የሚገኙ አቅራቢ ድርጅቶችን በማፈላለግ እንዲመረጥ ብሎም እንዲገዛ አድርገናል። ማሽኑ ለኮቪድ-19 ወረርሽኝ ከጠፋም በኋላ የጤና ቢሮ የምርመራ አቅም ገጽታ ያለው መሆኑን የጤና ባለሙያዎቹ በሰጡት ምክር ሐሳብ የተመረጠ ነው። ማሽኑ ከነአስፈላጊ ግብአቶቹና ተጨማሪ አስፈላጊ መመርመሪያ ቁሳቁሶቹ በ1 ሚሊዮን ብር በሚጠጋ ወጪ የተገዛ ሲሆን ለድሬዳዋና አካባቢዋ ማህበረሰብ ጥራት ያለው አገልግሎት የሚሰጥ ለብዙ ጊዜ የሚያገለግል እንደሆነ መግለጽ እንወዳለን። ሂተር ደብሳዩት በሐረሪ ቋንቋ መመካከር ይባላል። እና በኮቪድ የተነሳሳ ድርጅት ነው። ኮቪድ አንቀሳቅሶን ምን ለማድረግ እንችላለን? እዚህ ሰሜን ኢትዮጵያ ላይ ላሉት ምስራቅ ኢትዮጵያ ላይ ላሉት ወንድሞቻችን ከአፋር ጀምሮ ኦሮሚያ፣ ሶማሌ፣ ሐረር፣ ድሬዳዋ እነዚህ ሪጅኖችን እንዴት እናገለግላለን በሚል ተነሳስተን እስካሁን ድረስ ብዙ ሰርተናል። አፋር ለምሳሌ ጎርፍ በተነሳሳ ጊዜ ብዙ አበረክተናል። ድሬዳዋም ያሁን እያበረከትን ነው። አባሎቻችን አብዛኞቻቸው ዳያስፖራ ናቸው፣ ኢትዮጵያውያኖች ናቸው። ከ20 ሀገር የሚገናኙ ናቸው። ደስ የሚለው ሲጠየቁ ለሀገራቸው ሁል ጊዜ እጃቸውን ከፍተው የሚሰጡ ነው። ይሄም የተገኘው በእነሱ ብርታት ነው። ብታውቁት ምንፈልገው የአዲስ አበባ ፌዴራል አካባቢ 40 ሺህ ወስዷል። ለአፋር ሄደን 20 ሺህ ማስክ አበረክተናል። አሁን ድሬዳዋ 20 ሺህ እያበረከትን ነው። ከዚህ በኋላ ደግሞ ጅጅጋ ሄደን 20 ሺህ ለሶማሌ ሪጅን እናበረክታለን። ሐረር ደግሞ በሚቀጥለው ጨርሰን 20 ሺውን አበርክተን በዛ እንጨርሳለን። እና ዛሬ እዚህ የተገኘ ነው ለድሬዳዋ አስተዳደር 20 ሺህ N95 ማስክ ለማበርከት እና ለመረከብ ነው እዚህ የተገኘ ነው። ስለዚህ ዛሬ 20000 N95 ማስክ አስረክበውናል። ስለዚህ በራሴና በአስተዳደሩ ስም ለሂታፍ ማመስገን እፈልጋለሁ።